ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን እንግዲህ እንደተለመደው ሞቅ ደመቅ እንዳለ ይቀጥላል። ፕሮግራሙን ደግሞ እያዋዛ ወደ እናንተ የምናደርስላችሁ አቅራቢ ራኬብ አለማየሁና አስፋው መሸሻ በጋራ በመሆን ነው። ከመላው የስቱዲዮ ባልደረቦቻችን ጋር ቆይታችሁ ከእሁድን በኢቢኤስ ብቻ ከኛ ጋር ቆዩ። ራኬብ እንዴት ነህ? አለሁልሽ። ሰላም ታደስ? ደህና ነህ? አለን የሆነ ነገር ላወራልህ ነበረ። በጣም ደስ ይለኛል። ባለፈው ቀን ይኸውልህ አንድ ቦታ ሄደን ተሰብስበን እኔ ልንገርሽ የእውነት አዝናኝ ነው ይኸውልህ። ይኸውልህ አብረን ሄድንና ጓደኞቼም ነበሩ ሶስት ነበርን። ከዛ የሆነ ካፌ ውስጥ እንደኛ አራት ነበርን። ከዛ በኋላ የሆነ ካፌ አለ የሆነም ሬስቶራንት ቦሌጋ ቦሌጋ አይደለም ካሳንቺስ እሺ የኔ ቦሌ ነው። ከዛ አዘዘን ምግብ። ከዛ አስተናጋጁ ይዞልን ሲመጣ አስተናጋጁ እኛ ጋር ምን አደረገ መሰለሽ? አስተናጋጁ ከመጣቱ በፊት እኛ የሆነ ወሬ እያወራን እኛ ራሳችን እየሳቅን እየተጫወትን በሚገርም ሁኔታ እኔ ልስቅ አልቻልኩም። ስናለቅ ምን ሆናችሁ ነው እንዴ? እንዲሁ አንድ ጓደኛችን ነገር ሰምተን እንዲሁ ያስለቅሰን። እኛ ደግሞ አንድ እንደዛው የጓደኛችን ነገር ሰምተን አረ በእናትሽ በመሸሻ ሙድ ለምን አንደደዋመጥ? በሚገርም ሁኔታ በቃ እንዴት ያለ ነገር ነው? አዳምጪኝ እንጂ ከአንደዋመጥ እንዴት ነው ማውራት እንችላለን? በነገራችን ማውራት የጀመርኩት እኔ ነኝ አይደለማ። እኔም እንደ ተመሳሳይ ወሬ ስለሆነ እኔም ላውራ እንዴ? እኔም ላውራ እንጂ እንዴ ማን ይስማን ታዲያ? እኔ ምን አውቃለሁ? የሚሰማ ይስማ የማይሰማ ይስማ እንጂ እኔና አንቺ መደማመጥ ካልቻለ እንደማመጣለን። እኛ ተደማምጦ ስለማውራት ወይም ስላለመደማመጥ ነው የምናነሳው። ያነሳ ነው አለመደማመጥ ትልቅ በሽታ ነው። አለመደማመጥ ለጸብ የሚዳረግሽ ትልቅ በሽታ ነው። እንደውም እኔ እናንተ ደራረብ ነው እንጂ ብዙ ሰው እያወራ አንዳንድ ሰው ስድስት ምላስ ያለው ሰው ይሰማል እንጂ አያደምጥም ብቻ ሳይሆን አይሰማም። ሳይሰማ ዝም ብሎ የራሱን ብቻ ነው የራሱን ኦፒኒየን ነው ነገር የሚፈልገው። ግን ይሄ ትልቅ ህመም ነው ብዬ ነው የማስበው። እማግባባንም እሱ ነው አለመደማመጣችን እኮ ነው። በጣም እንዴት ነው እኔ አንቺ ካላዳመጥኩሽ አንቺን ሀሳብ ከወስጄ እኔ ካላወራሁ እንዴት ነው እኔና አንቺ ልንግባባ የምንችለው? አንቺ ደግሞ እኔን ካልወሰድሽው ልንግባባ አንችልም። ለምሳሌ አንድ በሽተኛ ዶክተር ገዱ ዶክተሩ እንኳራ በሽተኛው እንኳራ ማን ያክም ነው ነርሷ የማይሆን ነገር ነው። መደማመጥን የመሰለ ነገር የለም። ብዙ ጊዜ ሰዎች ራሳችንም ላይ ገጥመናል፣ ሳናዳምጥ የነገሩንን ነገር መልሰን በሌላ አማርኛ እንነግራቸውና እንዴ ታዲያ እኔ የምልሽ እሱን አይደል እንዴ እንባባላለን እርስ በርስ። መጨረሻ ላይ ያንን ተከራክረን ተጨቃጭቀን። ግን እንዴ በጣም ደስ የሚል ነገር ይገርምሻል፣ ብዙ ጊዜ ከመናገር ይልቅ ማድመጥን መርጣለሁ። ማድመጥ ደስ ይለኛል። ለመናገር አለመሸኩል፣ ምክንያቱም የማታውቂው ነገር ትዘላብጂና ሌላ ጣጣ ውስጥ ትገቢያለሽ። ስለዚህ ትልቁ ነገር ማድመጥ ነው። ከዛ በኋላ ነው ላደመጥሽው ነገር መልስ ልሰጪ የምትችይው። ብዙ ሰው ግን መልስ ራሱ ተዘጋጅቶ ይመጣል፣ መጀመሪያውኑ ተዘጋጅቷል። ስለዚህ አንተ ምንም አልካላልክም፣ የራሱ መናገር አለበት። በቃ አይሰማም። ይሄ በቃ ወስኖበት የመጣ ወስኖ በቃ ማለት የሚፈልገው መልስ ለመስጠት ብቻ አይሆን የንግግር ሂደታችን ለመግባባት እንጂ መልስ ለመስጠት ብቻ መሆን የለበትም። ያ እንዳይሆን ደግሞ መደማመጥ ነው ያለበት። መደማመጥ ትልቅ ነገር ነው። እንደማመጥ እያልን ነው። ከመናገራችን በፊት የተናጋሪውን ሰው ሀሳብ እንያዝ፣ እናድምጥ። ከዛ በኋላ መስማት አይደለም ማድመጥ ነው። መስማት ካልነው ማንኛውም እንቅስቃሴ እዚህ ጋር ማንኳኳ ይሄን ሰምተዋል፣ ግን ትርጉም የሚሰጥ ተቀብለ ውስጥ አስገብተ ለመልስ ማድመጥ እንጂ መስማት በመስማት ብቻ አይደለም። ለምሳሌ ልበልሽ፣ በቤተሰብ ውስጥም ሚስቴ ከኔ ጋር ካልተደማመጥን ቤቱን ልንገነባው አንቺ ቤቱን ይፈርስብናል። ገባሽ? ልጆቻችንን ማድመጥ አለብን። እንደዚሁ ልጆች ናቸው ብለን መናቅም የለብንም። የሚፈልጉትን ነገር ማድመጥ አለብን። ስናደምጥ ነው መልስ ልንሰጣቸው የምንችለው። በተረፈ አንተ ዝም በል እኔ ላውራ አይሆንም እንዴ? እንዴት ነው አንድ ሰው አንተ ዝም በል እኔ ብቻ ላውራ የሚባለው? እሱም በፍጹም አይሆንም። ከዛ ውጭ ደግሞ ያንተን ሀሳብ ሳልሰማ እኔ ምንም መናገር አልችልም። እዛ ላይ ተሞርኩዤ መናገር አልችልም። ሁላችንም ሀሳብ አለን፣ ግን ሀሳባችን ያንዱ ሲቀድም ያንዱ ሲከተል ስንነጋገር አይ እንዲህ ማለት አይደለም ይሄ እንደዚህ ነው እየተባባል ስንቀባበለው ካልሆነ በስተቀር ትርጉም ያጣል። ሁለት ጩኸት ይሆናል አንድ ላይ። ስለዚህ እየተደማመጥ መደማመጥ ልቅ በል። አሁን ላወራልህ አንድ ቀን እንግዲህ ባለፈው ሳምንት ነው አሁን አድማጭ ሆነሃል። አሁን አድማጭ እንደዚህ ነው። ይህ እንደዚህ ነው። አንቺ ማድመጥ አለብኝ። ምን ሆነ መሰለሽ? ባለፈው የሆነ ቦታ እንሄዳለን። ኋላ እንሄድና ከጓደኞቼ ጋር ነው የሆነ ሬስቶራንት ውስጥ። በጣም አሪፍ። እንደዚህ ማድመጥ አድማጭ ሆኛለሁ። አሁን እንጂ በላዩ ስንደራረብ የጅል ለቅሶ መልሶ እዛው ነው። እሁድን በኢቢኤስ ቆንጆ ሆኖ ይቀጥላል። ትዝናኑበት አላችሁ፣ ቁም ነገር አለ፣ ሁሉም ነገር አለ። በእሁድን በኢቢኤስ ረጅም ሰዓት ነው። ከእኛ ጋር ከቆያችሁ ግን አታውቁትም፣ ሰዓቱን ራሱ ርዝመቱን። በጣም አሪፍ።
እሁድ ረጅም ነው ስለዚህ ብሮስ ሀቱ ይላል ማለት አዎ ወጣ ብለን ከስቱዲዮ ወደ ልጅነታችን እንመለስ አዎ በነገራችን ላይ ዘመኑ ይለያያል እንጂ እኔና አስፋው አንድ ትምህርት ቤት ነው የተማርነው ግን አስፋው ልክ ሲቆረቆር ነው የጀመረው እኔ ደግሞ ብዙ አስተምሮ ትምህርት ቤቱ በእውነት እኔ አሁን እንግዲህ ወጣ ብለን የምንሰራበት አንድ ስራ አለ እዛ ላይ ራኬ ባለማየው ያ ትምህርት ቤት ሲሰራ የመጀመሪያው ብሎኬት ያቀበለች ነች የመጀመሪያው ብሎኬት እኔ እንኳን ሲሚንቶ ነው የገረፍኩት ብሎኬት እኮ የሚያቀብለው ብዙ ለካ አቅም አለኝ ማለት ነው ግን ቢያንስ ሙያ አለ እኔ አቀባይ ብቻ ነበርኩሽ አንተ ግን ሙያ ነበረ እኔ ሙያ ነበር ለግርፍ ሁሉ ደርሰሃል ስለዚህ እስቲ ትምህርት ቤታችን እንድመለስ ዩኒፎርማችንን ለብሰን ምሳቃችንን ቦርሳችንን ይዘን ወደ ልጅነታችን እንድመለስና አንድ ነገር አስታውሰሽ እኔ ቦርሳ ሲይዝ ድሮ ትምህርት ቤት ስለቅ ቤተሰቦቼ ቦርሳ ሲይዘው ምሳቃ ሲይዘው የባክባክ ልጅ ምናምን ሲሄድ በቃ ይሄ ልጅ ጠረፍ ላይ ሊወጣ ነው ጠረፍ ላይ መውጣ ነው መሰልሽ እንጂ ወደ ትምህርት ቤት የሚሄድ አይመስልሽ ማንኩራኩር ላይ እንትን በቃ ሊበር ነው በቃ በዚህና በዚህ በኩል እንዴ ማስመሪያዎቹ ወጡና ባክባኬን ይዛለሁ በዚህ በኩል ደግሞ ምሳቄን ይዛለሁ ይሄ ልጅ ትምህርት ቤት ሳይሆን ጠረፍ ላይ ነው ትጽፍ ነበር ምን አይ ትጠቀምባቸው ነበር ማስመሪያው ምን አንድ የሚተርፈኝ ነገር የለም አንቺ ላጲስ ነበር ምን ነክሽ ወደ ትምህርት ቤታችን ወደ ልጅነታችን እንመለስ እሱን አይተን ወደ ስቱዲዮአችን ወደ አሁናችን ደግሞ እንመለሳለን በጣም ጥሩ መልካም ቆይታ ይሁንላችሁ መልካም ለተሰንበት ከኛ ጋር ቆዩ እውት እንግዲህ እኔ መስል ነበር የኔ የትምህርት ቆይታዬ አስፋው ያልጠፋብህ አበላሉ ብቻ ነው ምሳቃ እየያዙና አይ ለነገሩ ለትሽ ነው ረጅም ጊዜ ነው ከምሽ ከዛ ከትምህርት ቆጣው እንጂ ትምህርት ከጨረስኩ አሁን በቅርብ ነው ግን ቆጣውን ከቤተልሔም ቆጣው በጣም ረጅም ጊዜ ነው እንዴ በጣም ረጅም ማለት ነው ስለዚህ ድረስ ነበረው እና ቆይቷል በጣም ረጅም ጊዜ በኋላ አላምን እኔ ሰው መስለኝ በጣም ረጅም ነው ለኔ ግን አይተሻላልም አክቲቪቲ ምናምኑ ጄን ማውጣው ምንም በቀኔ እኮ ጄን ሳውጣ ነው መታየው አትመልስም እንጂ እዚህ ቆኖ አሁን እንደዚህ ምን አትመልስም እንጂ አትመልስም እንጂ ታወጣለሽማ አሁንም ለምዶብ ነው ለካዚህ የሚቀጥልካት እጅ ማውጣት እኔ ስራ እጅ ማውጣት አላወራ ምን አለ አለቃ አንድ ቀን ዝቤ ጽፎታ አይቀም እርግጠኛ መሻሻ ይሙት ግን ማለጫ አትምርት አይመስለኝም እኔ ተጽፎ አቅም እኔ ፈሪ ነበርኩ እንዴ ተማሪ ሆኜ ያንቺ ልጆኛ ያንቺ ወደዚህ ያለ ወደዚህ ልጻፋ ወደታች ልጻፋ እኔ ተጽፎ ያላቅም እንግዲህ አለቃችን እንግዲህ እሱ ይናገር ሌላ ምንም አይደለም ኦኬ አንድ ቀን እንግዲህ እሱንም ካገኘ ነው ተጋባዥ እንግዲህ አዳርጓለን አለቃችን አለቆቻችንን አንድ ላይ አንድ ክፍል አታስመስለን አንድ አመት ነው በእውነት ከኔ አንነበር እንጂ የምትኮርጁ ጭራሽ እኩል አልተረገን ነው አይደለም እኔ የተማርኩትን ነበርኩ አንቺ 7 ያክፍል ነው 6 ያክፍል ሆነ እኔ 7 በነገራችን ከ10 ከ15 ዓመት በኋላ ትምህርት ቤቱ እንደገና ሲታደስ ሁሉ አንተ እኮ የመጀመሪያው ግቢ ውስጥ ገና ስትገባ ያለችው ቢሮ ነበረች በቃ ትምህርት ቤት ባንቺስ ግዜ በእኔ ማሰፊ ነበር በጣም ጥቂት ነገር ነው የተሰራው እን በጣም ጥቂት ነገር ነው የተሰራው አሁን በነገራችን ትምህርት ቤቱ መስሪያ ቤት ነበር ያንተ መስሪያ ቤት ነበር እንደም ከስር ከስር ነው የተሰራው አንተ ያለ ልክ ስታልፉ ሁለተኛው እየተሰራላችሁ ኦኬ እሺ ወደ ሽልማታችን እንሄድ በጣም ጥሩ ባለፈው ሽልማት እንግዳችን ጥያቄ ጥያቄ ነበር አዎ ጥያቄያችን ምን ነበር ጥያቄያችን ስለ ጤናው በልብ አዎ ምን ላይ ነበር ስለ ጤናው የሚያተኩሮ ነው እቺ ነገር አዎ እንግዲህ አሁንችን ዛሬ በነገራችን ላይ ደንግጫለሁ አሁን እየተረጋጋሁ ነው ኦኬ ነው እንደዚህ ምናምን ነው ትንፋሽ እንዳይቆራረጥ ነው ወዲን በይቤስ ይቀጥላል ወደ መላሻችን እንሂድና ሽልማት እንሰጣለን ለማንኛውም የትምህርት ቤት ቆይታችን በጣም ደስ የሚል ነበር አዎ ጥሩ ትዝታ ወደ ኋላ ያየንበት ነው የቡና ደስ ብሎ ትምህርት ቤታቸው እንደዚህ እንደኛ ቢያው በጣም ደስ ይለኛል አዎ እንደኔ እንዳንተ እንኳን አይደለም ልጅ ሆኖ አይግቡ ግን አይ ራሳቸው ሆኖ ነው ራሳቸው እኔ ለምሳሌ ቤተልሔም አሁን ከዛሬ ብቻ አይደለም የመጀመሪያ አይደለም ሲሄድ እሄዳለሁ ልጆች ከወደኞች ከውጪ ሲመጡ አብረን እዛ የተማርናቸው እንሄዳለን ሄደን አስተማሪዎቻችን እንጎበኛለን ትምህርት ቤቱን እናያለን ምናምን እኔ ግን ድርሽ ብያላቅም ያልከፈልኩት ቅጣት ያለብኝ ነው የሚመስለው ድርሽ ብያላቅም ነበር ታቶ ጂማ እዚ ነው አንቺ በግድ ነው የተማርሽ ተገላገልኩ ብዬ ሄሎ ሄሎ እንዴት ዋልሽ ራኬ ባለማየውና አስፋው መሸሻ ከሁድም በኢቢኤስ ከኢቢኤስ ቴሌቪዥን
ሰላም ነው? አለን ይውልሽ። የምን አለሽ? ደህና ነሽ? ማን በል? ሰርካለም። ደህና ነሽ? እንዴት ነው አዳማ? አዳማ በጣም አሪፍ ነው። ይሞቃል? ይሞቃል ነው። ሙቀቱ ጀምር አይደለም አሁን? ሙቀቱ በጣም እንወዳቸዋለን። እኛ በጣም ነው የምንወዳቸው። በጣም ነው የምናመሰግነው። እያበሳጨችኝ ግን ይኸውልህ፣ ከሰውነት ጎዳና አወጣችኝ። አንተ ሲያከሳ እኔን አከሳኝ እንጂ አስረጀኝ ሁሉ ሽረት ሁሉ ጀማምሮኛል። እሱ ጸጉር ስለሌለው ነው እንጂ በጣም አሪፍ። በነገራችን ላይ ባለፈው ሳምንት አንድ ጥያቄ አድርሰን ነበረ። ባለ እድለኛ ሆነሽ አሸንፈሻል። የመጀመሪያ መላሽ ሆነሻል። እንኳን ደስ ያለሽ። እንግዲህ ምን እንደሚደርስሽ አናቅም፣ እናሽከረክራለን። ጠብቂን አዳማዎች። ከዛ ፊት ግን ምን ነበር ጥያቄው? ስለ ጤና ፕሮግራሙ ስለ ጤናው ነበር። ስለ ልብ ነበር። ድንገተኛ የልብ ህመም ነበር። እንግዲህ አዳማ ድረስ በዛው ለመምጣት እንዲመቸን ደህና ነገር እንዲደርስ እኛ እንጸልያለን። አዳማ ተጋብዘን እግዚአብሔር ያሳይሽ። አሁን ራኬብ አለማየሁ እንግዲህ ጭጣሽን ታወጣልሻለች። አየር ላይ ጠብቂን አንቺ። መልካም እድል። አይ ጥሩ ነው፣ በጣም ጥሩ ነው። መብራት እንዴት ነው? አዳማ አካባቢ መብራት እንዴት ነው? ይጠፋል፣ ይሄዳል፣ ይመጣል? አይጠፋም። ለማንኛቸውም ስታብላይዘር ስታብላይዘር ነው የምንሰጥሽ። እንግዲህ መብራቱን እየሄድን እናጠፋዋለን እንዲጠቅም። ማጥፋቱን እኛ እንሰራለን። እንግዲህ መብራቱን አንቺ ተወጪው። እናመሰግናለን ስለምትከታተሉን። ደስ ብሎናል ስላገኘንሽ። መልካም ቀን ይሁንልሽ። ሁላችሁንም እናመሰግናለን። ለነገሩ መብራት አይጠፋም አለች። እናጠፋለን። ይሄ ግን ለአንቺ ይደርስ ሻሪፍ ነበር ለቲቪሽ። እሺ መቼ እስከ መብራት አይልጋ እኔን ነው የምታያይዘው። ይሄ ማረሳው ነገር እኮ ነው። አይ መብራት ጠፍቶ አሁን እኮ አይጠፋም። በቃ አይ ይጠፋል። እኔ ጋር ለምሳሌ ብዙ ጊዜ ይጠፋል። አብታሚውን ባታዩም ዛሬ ጠዋት ከቤት ይዞታ የለም። በእውነት ይጠፋል። ደሞስ ታረግሻቸው ታርቀናል። አሁን ትወኝ እኔ እዛው ተጣሉ። እኔን አታነካከኝ። እሺ ለቀጣዩ ሳምንት ደግሞ ለቀጣዩ ሳምንት አንድ ጥያቄ ማድረስ ግድ ይለናል። ምን እንጠይቅ? ስለ ውበቱ ላይ ተፈጥሯዊ የሆኑ የውበት መጠበቂያ ነገሮች ቀርበው ነበር። ለጸጉር በተለይ እስቲ አንድ ሶስቱን ወይም ደግሞ ቢጠቅሱልን። እዚሁ ደግሞ እንደውም የተሞከረ ነበረ ተዘጋጅቶ ስትቀባ ያየ ነው ነበር። ምንድን ነበረ? ለጸጉር እድገት መፋፋት ይጠቅማል ያለችን ባለሙያዋ አንዱን ነገር ይጥቀሱ። እዚህ የተቀባችው ሞዴሏ ላይ እንደውም ሲሞከር ነበረ። ልክ ነው። አስፋው ሞዴል ሆን ያልክ ብለ ካሳዴ ገለም ራሱ አስፋ ይሞክረውም ነው። ከዜሮ አያስጀምርም። ይቅርታ አይኔ ያለው እዚህ ጋር እዚህ። እሺ ለማንኛውም ውድን በይበስ ይቀጥላል። ዛሬም በርከት ያሉ ዝግጅቶች አሉን። ስለ ጤናው አለ እንተዋወቃለን ነው ያለ ውሎም አለን። ሌሎችም ከስቱዲዮ ውጭ ሞቅ ደመቅ ያሉ ሙዚቃዎችም አሉ። ቡናም ሰዓታችን አለ። ሁሉም ነገር አለ። ወጣ ብለው ከስቱዲዮ የተሰሩ ዝግጅቶች አሉን። በርከት ያለ ነገር አለ። ቆይታችሁ ከኛ ጋር ይሁን። እሁዳችሁን ቀለል ቀነስ እናደርገዋለን። ይህን ረጅም እሁድ እናሳጥረዋለን፣ እናሳምረዋለን። በድጋሚ መልካም ለተሰንበት እንመኝላቸዋለን። አሁንም ፕሮግራሙን እያዋዛን ወደ እናንተ እናደርሳለን። ከመላው የስቱዲዮ እንዴት ነው ስቱዲዮ ባልደረቦቻችን? አሪፍ ነው፣ መልካም ነው እያሉ ነው። እንግዲህ አብራችን ቆዩ።